ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መንፈስ በዚህ ቦታ አለ። አሜን። በትክክል እግዚአብሔር መንፈስ በዚህ ቦታ አለ። ማራሃዲያ ለማንዶ ሁላችን ሃሌሉያ። መንፈሱን ሃሌሉያ እንያያዝ ከዚህ መንፈስ ጋር። መንፈሱ አለ ማከራችን። ከመንፈሱ ጋር ኮሙኒኬት እናደርጋለን። እንያያዝ ምትሐዝ ምስ መንፈስ ሃሌሉያ። ናክሻብር መንፈስ አዝቦታ በኃይል ነው። አሜን። ናክሻብር መንፈስ ሲያው ዘፈነ መንፈስ ቅዱስ መንፈስ የሚያጸና መንፈስ የሚያበረታ መንፈስ የሚናገር መንፈስ የእግዚአብሔር መንፈስ የሚፈጠር መንፈስ ዘፈጠር መንፈስ ዘተንስ መንፈስ አብዝቦታ አለ። መስ መንፈስ ተሐዘ ማቴ ሃሌሉያ። ከመንፈስ ጋር እንያያዝ ማሃዲና ለማጋንዶ ሃሌሉያ። ከፍቅሩ የተነሳ ከመህረቱ የተነሳ እግዚአብሔር ማከላችን አለ። ሁሉም ሰው በመንፈስ ይሆናል። መንፈስ ቅዱስና ምስተ አምላክ ምስተ ህያው ለተሐዘ ሃሌሉያ። ከህያው ከእግዚአብሔር አምላክ ጋር እንያያዝ። Thank you.
አባት ሆይ እናከብራለን አሜን አባት ሆይ እናመሰግናለን አሜን ስለሚገባህ ተመስገን አምላክ ስለሆንክ ተመስገን ፈጣሪ ስለሆንክ ተመስገን አባት ስለሆንክ ተመስገን ንጉስ ስለሆንክ ተመስገን ስምህ ይባረክ አባት ሆይ ማሃዲና ለማስ ስምህ ከፍ ይበል አባት ሆይ እንወድሰሃለን አባት ሆይ ልባችን ላንተ እግዚአብሔር ሆይ ሃሌሉያ ይከፈታል ሐሳባችን ላንተ ይገዛል እግዚአብሔር ሆይ ጉልበታችን ላንተ ይበረከታል እግዚአብሔር ሆይ በዚህ ቀን እግዚአብሔር ሆይ ደስ ይላል ገብቶ እግዚአብሔር ሆይ አምላክ እንደሆንክ አውቀን እግዚአብሔር ሆይ ተመስገንልሃለን ተባረክ እንልሃለን ተመስገንልሃለን ተባረክ እንልሃለን ማሃዲና ለማማስ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከዚህ በላይ መንፈስ ይቆጣጠረ ከዚህ በላይ መንፈስ ይያዘ በናዝሬቱ በኢየሱስ ክርስቶስ ስም ሁሉመናችን በመንፈስ ይገዛ በመንፈስ ይገዛ እግዚአብሔር ይርዳና በቆይ ታብሽ ኢየሱስ ክርስቶስ መንፈስ ከዚህ ቦታ ካንተ ለዓለም ይቆጣጠረ ናይዘል ዓለም ህይወት ዛፍ ካና እግዚአብሔር ወልድ ካዝገበር ካና እግዚአብሔር መንፈስን የሰጠህ እግዚአብሔር ሆይ የመንግስትን ወራሾች ያለከን ልጆች ያለከን እግዚአብሔር ሆይ ተመስገን ስምህ ይባረክ ስምህ ከፍ ይበል እንወድሰሃለን እናከብርሃለን አባት ሆይ ቃልህ እግዚአብሔር ሆይ ይከፈትልን ቃልህ ይከፈትልን ቃልህ ይከፈትልን እንለምንሃለን አባት ሆይ አይምሮ ጥበብ እንዲሰጠን እንጸልያለን ሃሌሉያ ኢየሱስ ጌታ ነው አሜን ሲውላችን እጃችን እንዘርጋና ኢየሱስ ጌታ ነው ሃሌሉያ ጸልዩለት በጌታ በኢየሱስ ክርስቶስ እግዚአብሔር መንፈስ እንዲራው ጸልያለሁ መንፈስ እግዚአብሔር ወይ በጌታ በኢየሱስ ክርስቶስ የእግዚአብሔር መንፈስ በቁላት እንድትቆጣጠረው ከዚህ በላይ ጸልያለሁ ጥማት ይግባበት እግዚአብሔር ወይ ቅናት ከዚህ በላይ ይግባበት መንፈስ ይቆጣጠረበት ራማሃዲና ለማጋንዶ ለሞጂና ለማሰ ከተማው ሚከድን ጸጋ ከተማው ሚሸፍን ቅባት ከተማው ሚያነሳ ቅባት ጨለማን እግዚአብሔር ወይ የሚገርጥ የሚያነሳ ቅባት እሱ ላይ ከዚህ በላይ ይጨምር ይጨምር እሱ ይጨምር ማለት ይጨምር በወንድማችን ጸጋ ይጨምር አሜን ኢላ ጸጋ ይጨምር አሜን ጸጋ ይጨምር አሜን ጸጋ ይጨምር ኢላ ጸጋ ይጨምር አሜን ጸጋ ይጨምር አሜን ቅባት ይጨምር አሜን ከክብር ወደ ክብር ወደ ላይ ይውጣ አሜን እግዚአብሔር ሆይ በነገሮችን ሁሉ ጣልቃ እንድትገባ ነው ጸልያለሁ በጉዳያችን ሁሉ ጣልቃ እንድትገባ ነው ጸልያለሁ እግዚአብሔር ሆይ እጅህን በቤቱ አሜን ኢሎ የምትሰራ አምላክ ስለሆንክ ተመስገን የምትሰራ አምላክ ስለሆንክ ተመስገን መስፍን የሚያመልከው አምላክ የሚሰራ አምላክ ኢሎ የሚሰራ አምላክ ስራ ላይ ያለ አምላክ አሜን ስራ ላይ ያለ አምላክ አሜን እግዚአብሔር ስምህ ይባረክ ስምህ ከፍ ይበል ስምህ ይወደስ ስምህ ይቀደስ ስምህ ይክበር እናመሰግናለን እንወድሰሃለን ከፍ በል አባት ሆይ በጌታ በኢየሱስ ክርስቶስ ስም አሜን እኔ ዳግም ተወልጃለሁ የዘላለም ህይወት አለኝ ድገሙት አይዟችሁ የዘላለም ህይወት አለኝ ይሄ ከቀላል ነገር አይደለም የእግዚአብሔር ህይወት እኮ ነው የተካፈለው ያ
እግዚአብሔር የራስ ይፈጠን አሜን ሃሌሉያ አሜን ከሃዲን አላማ ሰው ይሁን ሰው አይደለም እግዚአብሔር ህይወት ያለ ሰው አሜን እጅን ህይወት ቆይ እግዚአብሔር ናት አሜን እግዚአብሔር ያለች ህይወት እሷ ነው እግዚአብሔር ያካፈለ አሜን እግዚአብሔር ሌላ ትርፍ ነገር አይደለም የሰጠን ኖርማል ነገር በጎን የነበረ የራስ ህይወት ነው የሰጠን የእግዚአብሔር ቤት ማስተዋልን የሚሰበሰብበት ቤት ምናገኝበት ቤት ምናከማችበት ስለዚህ ትራዲሽን ወይ ባህላዊ ስርዓትና ለናርጋ አይደለም እንሰበሰብ የሰማይ የሆነ ጥበብ ቻርጅ እንድንደረግ ምክንያቱም ቻርጅ የሚለውን ቃል ዘመን በጣም የገነነ ቃል ምክንያቱም የቴክኖሎጂ ዘመን ስለዚህ ቃል ማስረጃ ለኛ ስለዚህ እግዚአብሔር የትምህርታ ቻርጅ እንደደረጋለን በእግዚአብሔር ጥበብ በእግዚአብሔር ማስተዋል እግዚአብሔር ይመስገን ስለዚህ ባለፈ አንድ ሐሳብ አይተን ነበር ባለፈ ያየነው ሐሳብ ስለ የተመረጠውን እቃ ብለን ሐሳብ አይተን ነበር የተመረጠውን እቃ 3 ጥቅሶችን ልስጣችሁ ይህን ጥቅሶችን ይዋቸው ባለፈ ማን ብለናቸው ነበር ሁለተኛ ዜና መዋዕል 29:11 ቃላይ ዜና መዋዕል 19:10 ተሐለ ልጆቼ ይላል አሁን እዚህ ላይ ጻፍኩት በትግርኛ ነው ስለዚህ እኔ ራሴ ተርጉሜ ነው ማነበው ምለው ስለዚህ ልክ መጽሐፍ ቅዱስ ላይ እንዳለች እንዳመጣት አትጠብቁኝ ማለት ምክንያቱም እዚህ ላይ ጻፍኩት ስለዚህ ሁለተኛ ዜና መዋዕል 29:11 አንድ ጥቅስ አለ ወይም 3 ጥቅስ እናንብበውና አማርኛ መጽሐፍ ከዛ ማስተር ያስቀም ያ ፓስተር ስማ ያዘልኝና አወራ ያስራ ደግሞ ፓስተር ያርክ 9:15-16 መስክሬ ደግሞ አንደኛ ጴጥሮስ 2:9 ዛሬ ባለፈን በቃል ስለው ነበርና ሳት ገልጽ ብትጠብቁናል ስለዚህ ፓስተር ሁለተኛ ዜና መዋዕል 29:11 ያነብልና ፓስተር ያሬ ደግሞ ሐዋርያት ሥራ 9:15-16 መስፍኔ ደግሞ አንደኛ ጴጥሮስ 2:9 ካላ ዜና መዋዕል 11:11 ግብረ ሐዋርያት 15:19-16 ቀዳማ ጴጥሮስ 2:9 ኦኬ ፓስተር ስሙታን ልጆቼ ሆይ በፊቱ ትቆሙና
በፊቱ ተቆሙና አገለግሉት ዘንድ አገለግሉ አገልጋዮቹም ተሆኑ ዘንድ አገልጋዮቹም ተሆኑ ዘንድ ታጥሙሉትም ዘንድ ታጥሙሉትም ዘንድ እግዚአብሔር መርጧቸዋልና እግዚአብሔር መርጧቸዋልና ቸል አትበሉ ቸል አትበሉ ቸል አትበሉ ስለዚህ እግዚአብሔር መርጦናል አሜን እግዚአብሔር እስኪ መርጦኛል አለው እግዚአብሔር መርጦ ድጋሙ ታይዟችሁ እግዚአብሔር መርጦኛል ያ የ የሉብል ህዝብ መርጦኛል አይደለም ይያት ነን አ ወየናሽቪል ህዝብ መርጦኛል አይደለም ይያት ነን እስቲ እግዚአብሔር መርጦኛል ብሉ እግዚአብሔር መርጦኛል እግዚአብሔር ይባረክ አሜን ለተኛ ጥቅስ ፓስተር ያለው ጌታም ይህ በአህዛብ በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለኔ የተመረጠ ቃ ነውና ይህ ስለስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው ይሄ ለኔ የተመረጠ እቃ ነው አለው ጳውሎስ ክርስቶስ ኢየሱስ ለጳውሎስ ማለት የተመረጠ እቃ እግዚአብሔር ይመስገን ሶስተኛ ደግሞ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የርሱን በጎነት እንድትናገሩ የተመረጠ ትውልድ የንጉስ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ እናንተ ቀድሞ ወገን አልነበራችሁም አሁን ግን የእግዚአብሔር ወገን ናችሁ እናንተ ምህረት ያገኛችሁ አልነበራችሁም አሁን ግን ምህረትን አግኝታችሁ እግዚአብሔር ይመስገን ስለዚህ ምናለ እናንተ የተመረጠ ትውልድ ናችሁ እስቲ እኛ የተመረጠን ትውልድ ናችሁ እግዚአብሔር ይመስገን ስለዚህ ዋና ሐሳባችን ባለፈ እንዳየነው ዋና እንነጋገርበት እኛ የክብርን መሸከም ያቃ እንድንሆን የተመረጠን እቃዎች ነን አሜን የከበረውን እቃ ለመሸከም የከበረውን ነገር ለመሸከም ወይ ደግሞ የከበረውን ነገር እንድንሸከም የከበረውን ነገር የሚሸከም እቃ እንድንሆን የተመረጠን እቃ ነን። እንድትገመዋሳው የከበረውን ነገር የሚሸከም እቃ እንድንሆን የተመረጠን እቃ ነን። አንዴ ሶስተኛ ልበለው ምክንያቱም በራሴ ስራው ታማልኛ ስለሆነ ሰስ የከበረውን የሚሸከም የከበረውን ነገር የሚሸከም ወይ ደግሞ የከበረውን የሚሸከም እቃ እንድንሆን የተመረጠን እቃ ነው አሜን ገባችሁ አሁን ያ ክቡር ነገር ዝሽከም አቅሃ ከንከውን ዝተመረጥና አቅሃይና ዋናው አላማው ባለፈ እንደተነጋገር ነው የተመረጥንበትን አላማ ችላ እንዳንል ከችላነት እንድንወጣ ከአብሰለልትነት ክንወጽ ዋናው አላማው አንድ እሱ ለተኛው ባለፈ ከተነጋገር ነው እልፍ እንድንል ካለንበትን ስቴፕ እንድንወጣ እናንተ እግዚአብሔርን እቃ የምትሸከሙ እልፍ በሉ ውጡ ይላል እግዚአብሔር ቃል መጨረሻው አላማው ደግሞ እቃ ከሆነ ለከበረ እቃ ወይ ደግሞ ለከበረ ነገር የሚሸከም እቃ ከሆነ ጥሪያችን የከበረ ነገር ብቻ እኛ ጋር እንዲገኝ የከበረ ነገር ብቻ እኛ ጋር እንዲገኝ ማለት ነው። እግዚአብሔር ይመስገን። ስለዚህ ባለፈ ስለ የተመረጠውን ቃል በቃሉ ባለፈ የተነጋገርነው ምን ብለን ነበር? የተመረጠውን ማለት ይጠቅመኛል ያስፈልገኛል ያገለግለኛል ብለ አንድ ነገር ፊክስ ታረገው ተመረጠን ባላል ይጠቅመኛል ያስፈልገኛል ያገለግለኛል ይሆንልኛል ብለ አንድ ነገር ፊክስ ታረገው መርጠዋል ማለት ስለዚህ ሰው አንድ ነገር ሲመርጥ አላማ አለ ስለዚህ መምረጥ ማለት ወይ ደግሞ ተመረጠ ማለት በቃ ሰሌክት አረከው ወይ ደግሞ በቃ you know item አስበን ይጠቅመኛል ብለህ ነው ያነሳው ማለት ነው። እግዚአብሔር ይመስገን። ግን ይሄን ሐሳብ ወደኛ ስናመጣው እግዚአብሔር እኛን ሲመርጠን የነበረውን
መለኪያ ወይ ደግሞ ኳሊፊኬሽን የተመረጠ ሰው መሆን ኳሊፊኬሽንስ ምንድነው? ለምሳሌ አንድ ሰው ሱቅ ሲሄድ ቲማቲም ለመግዛት ሲሄድ ይመርጣል አይደል? ዝም ብሎ ያለውን ነገር እንደዚህ ሰብስቦ እንትን ላይ አስገብቶ አይሄድ። ምን ያረጋል? ፒክ ያረጋል። ፒክ ሲያረግ እሱ ያስቀመጠውን ኳሊፊኬሽን አለ ቲማቲም ሲያነሳ አይደል? ጥሩ አድርጎ ያልበሰለ ምክንያቱም ቤት ሲሄድ እንዳይበላሽ የሆነ ምች የሌለበት አይቶ ምናምን አለው የራስ የሆነ ኳሊፊኬሽን አለ። ኳሊፊኬሽኑ ጥሩ አድርጎ የሚያቅሰው ጥሩ እቃ ገዝቶ ይመጣል። ኳሊፊኬሽን ጥሩ አድርጎ የማያቅሰው ደግሞ የቲማቲም እውቀት የሌለው ሰው የተበላሸ ቲማቲም ገዝቶ ይመጣል። ለዚህ እናቶች ብዙ አንዳንድ ጊዜ ባሎች ቲማቲም ለመግዛት የማይልኩት ማለት ነው። ምክንያቱም የተበላሸ ሰብስቦ ስለሚያመጡት ድንች ምናምን የተበላሸ ድንች ምናምን ሰብስበ ልትመጣት ይችላለ። ልክ እንደዛ የሆነ ነገር ሲመረጥ ሁሌ ኳሊፊኬሽን አለ። በእኛ መጥተን ግን የመጽሐፍ ቅዱስ ባለፈ ያየነውን የጳውሎስ ታሪክ ከዛ ወስደን ግን የእግዚአብሔር እኛ ጋር ያመጣውን ኳሊፊኬሽን እንድንመረጥ የነበረውን ኳሊፊኬሽን በአማርኛ ኳሊፊኬሽን ምን ነበረ? መስፈርት። መህለፍን አጥቢ ማለት ያማርኛ ብትገኛ የነበረውን አንድ ናት። እሷ ደግሞ ምንድ ናት? መማረክ፣ እጅህን መስጠት። ዳሴት መጽሐፍ ቅዱስ ላይ የተቀመጠልን ለመመረጥ እግዚአብሔር እንዲመርጥ የሚያስፈልገውን ኳሊፊኬሽን አንድ ናት። እሷ ደግሞ መማረክ። ሐዋርያ ጳውሎስ የተመረጠበትን መጽሐፍ ቅዱስ ሄደን ስንፈትሽ አንድ ናት የምናገኛት፣ እጁን ሰጠ። እንዴት? ደማስቆ መንገድ ላይ እያለ ባለፈ እንደተነጋገር ነው አሳዳጅ ሆኖ ተነስቶ ኳሊፋይድ የሆነ ወይ ደግሞ ሰርቲፋይድ የሆነ ሌጋል ፐርሰኪተር ሆኖ ከኢየሩሳሌም ተነስተው ወደ ደማስቆ ከተማ እየሄደ መንገድ ላይ ጌታን አገኘ። ልክ ጌታን ሲያገኘው እጁን ሰጠ። እጁ ሲሰጥ ተጨረሰ ማለት ነው። ለምንድን ነው እንደዛ ያልኩት? መጽሐፍ ቅዱስ ላይ ጥሩ አድርገን ስናጠናው ጳውሎስ የነበረውን አካሄድና አስተሳሰብ የሚያደርገው ነበር አደራረግ ሁሉ እንዲመረጥ ሳይሆን እንዲገደል የሚያደርግ ነገር ነው የሚያደርገው ነበር። ሁላችን የእግዚአብሔር ቤት የገባንበትን ነገር በእኛ አካሄድና አስተሳሰብ በነበረን ባክግራውንድ ቢሆን ኑሮ ሁላችን እዚህ አይደለም ሌላ ቦታ እንድንገኝ የሚገባን ሰው ነበር። ግን እግዚአብሔር ከኛ አንድ ነገር ጠበቀ፣ እጃችን እንድንሰጥ። እግዚአብሔር ይመስገን። በቃ በእግዚአብሔር ፊት የተመረጠ ሰው እንድንሆን የሚያስፈልገን ከኛ አንድ ናት። እሷ ደግሞ መማረክ። ዳሴት እጅህን ስጥ እንዲመርጥ። ዳሴት ውጭ ካሉት ሰዎች እና የምንበልጥበት ነገር ምንም ስለነበር አይደለም። እኛ እግዚአብሔር ቤት ውስጥ ቁጭ ብለን ውጭ ላሉት ሰዎች የምናሸጉበት እነሱ የምንኮራበት ነገር ስላለን አይደለም። የሚለየን ከነሱ አንድ ነው። እነሱ እጃቸው አልሰጡም፣ እኛ ሰጥተናል። አሜን፣ ሃሌሉያ፣ አሜን። እስኪ እጄ ሰጥቻለሁ ማለት እጄን ሰጥቻለሁ፣ ተማርኪያለሁ ማለት ተማርኪያለሁ። ዳሴት እኔና እናንተ የሚለየን ውጭ ካሉት ሰዎች አንድ ነው። እጃችን ሰጠን፣ እጃቸው አልሰጡም። ዳሴት እጅ መስጠት በእግዚአብሔር ቤት ትልቅ በረከት ያመጣል፣ ህይወት ያመጣል፣ መመረጥ ያመጣል። እግዚአብሔር እንዲያከብርህ ምክንያት ትሆናለህ። ተማርኪያለሁ ማለት ተማርኪያለሁ። ድጋሙ ታይቷችሁ ተማርኪያለሁ። ድጋሙ ታይቷችሁ ተማርኪያለሁ። ዓለም ላይ መማረክ ህፍረት ነው፣ መዋረድ ነው። የእግዚአብሔር ቤት መማረክ ግን ክብር ነው። አሜን። ለእግዚአብሔር መማረክ ወደ ክብር መምጣት ነው። እግዚአብሔር ክማርከካ ሆሎ ክብሪው ሰባት ክማርከካ ግን ውርደት በተአብ ዓለም ዝነበረና ተሐሳ ሰባት ለመኸይሪና አብ እግዚአብሔር ለማት መምራክ ዝባህን ንጸልኦ ብጽፍርና ብቀልጽና በእግርና ክንከይር ክንጎይር ፍትን ነው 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 ናሐርነት ህይወት ክነብር እንደልትላ ሆይና ንማረክ። የአርነት ህይወት መኖር በመማረክ ነው የሚጀምረው። እግዚአብሔር ይመስገን። አንድ ነገር እግዚአብሔር ጠየቀን፣ እጃችሁ ስጡ።
ነፃ እንድትወጡ እጃችሁ ስጡ ለኔ እንድትሆኑ በቃዎች እንድትሆኑ እጃችሁ ስጡ ላሴት በቃ አረ ደግሞ ታን ተማርክ ያለው ሃሌሉያ ይሄ እኮ ተማርክ ያለው በአለም ያሳፍራል በቤተክርስቲያን ግን ያዘምራል አሜን እግዚአብሔር ቤት ይዘመርለታል ዓለም ግን ይታፈርበታል ተማርክ ምናምን ብለህ እግዚአብሔር ቤት ግን እጃ ተማርክ ወይን አጣ መስማት ግን ተማርኮ ልበይ በአፋ ሃሌሉያ ጳውሎስ ተማረከ ጳውሎስ ተማረከ ሞጎስ ተማረከ አሁን ፓስተር ተማረከ አሜን ምርኮኞች ነን እጃቸው ይሰጥ የሰለም እስላሞች ነን አይዟቸው እስላሞች ነን እስላም ማለት የሰለመ ማለት እጅ የሰጠ አይዟቸው ለማን ለጌታ ለእግዚአብሔር ማርቆ የራሱ የሚያረግ ማርቆ ይወጥ ለሚሰጥ ማርቆ ለሚያከብር በክርስትና መማረክ ማለት ካለበትን ጉድጓድ እንድትወጣ እጅህን መስጠት እጅህን መዘርጋት ኢየሱስ ክርስቶስ ጌታ አሜን ይሄ ደግሞ ክርስትና በመማረክ ጀምሮ በመማረክ እንጨርስ ይወጣ ምክንያቱም እግዚአብሔር ምንም ነገር አንጨምርበት ክርስትና በመማረክ ጀምሮ በመማረክ እንጨርስ ይወጣ እግዚአብሔር ይባረክ አሜን እግዚአብሔር ለምን እንደሆነ እንደዛ ምን ነው መጽሐፍ ቅዱስ ሲናገር እብራውያን ላይ የእምነታችን ጀማሪና ፈጻሚ ነው ስለዚህ አስጀምሮ ጨርስ የሚል አምላክ አይደለም እናመልክ አስጀምሮ የሚያስጨርስ አሜን እናንተ ጋር መልካም ስራ ጀመረው እስከ ፍጻሜ እስቲ በሉት በአማርኛ እናንተ ጋር መልካም ስራ ጀመረው እስከ መጨረሻ እንደሚፈጽመው ይሄ ተረክቻለሁ ያባሁን ሰናይ ግብር ጀመራውላ ሳምወዳት ሳምፈጽ እስከ መጨረሻ ኢየሱስ ጌታ ስለዚህ በሁላችን ልባችን እንድንጠብቅ ያስፈልጋል የሆነ ነገር ትዕቢት የሆነ አስተሳሰብ የዓለም ራምን ሲገባ ከምኮኛ ህይወት ወጥተህ በራስህን ነገር ለመጣር ራምን ስትጀምር በዛ ነው ውድቀት የሚጀምረው ማለት እግዚአብሔር ይመስገን ስለዚህ ይሄ የጥሪ ባለፈውን የጳውሎስን ታሪክ አሁን እሱን ለመድገም ጊዜ እንዳይወስድብን አልደግመውም ማለት ምክንያቱም አውሎስ የነበረውን መንገድ አካሄድ እግዚአብሔር እንዴት አድርጎ መንገድ ላይ አግኝቶው የራሱ እንዳደረገው እንደማረከው አናንያ ሂድ ወደ ጳውሎስ ሲባል ጌታ እስኮ አገልጋዮቹን ያሳደደ አሁንም ለማሳደድ ለማሰር ለመግደል የሚመጣ ያለ ሰው እኮ ነው የኔ ቃል የጌታ መስማት የኔ ቃል የተመረጠ ቃል እግዚአብሔር ይባረክ አሳራጭ ሆነ ተነስተ የተመረጠ ሆነ ጨርሳለ እግዚአብሔር ይመስገን አሜን ስለዚህ የነበረውን ፕሮሰስ እኛ ስንመረጥ የነበረውን ፕሮሰስ እግዚአብሔር የተጠቀመበትን ፕሮሰስ ምን ነበር ኳሊፊኬሽኑ የኔና የናንተ መማረክ ይያለው ማለት ነው ኳሊፊኬሽኑ ደግሞ አሜን ፕሮሰስ ፕሮሰሱ ባማርኛው እንደባ መስረ ትግርኛው መስረ እኛ ስንመረጥ የነበረውን ፕሮሰስ የነበረውን ሂደት ምን ነበር ስንል በእግዚአብሔር ወክል ደግሞ አንድ ነበር ስለዚህ ማለት የእግዚአብሔር መረጥና ፍቅር ዳሴ ስለዚህ የእግዚአብሔር መረጥና ፍቅር የኛ ማማረክ ሲገናኙ እኔና እናንተ ተመረጥ
ምትገሙ የእግዚአብሔር ምሕረትና ፍቅር እና የኔና የናንተ መማረክ ተገናኙ ከዛ በመሃል እኛ ተመረጠ ዳሴ ስለዚህ እግዚአብሔር በፍቅሩ ምን አረገን ሲያነሳ አይቶ ኦ ይሄ ያልተበላሸ ምንም ያልተነካ ምን ጥሩ ነገር ያለው ብሎ አይደለም እግዚአብሔር ያነሳል እግዚአብሔር ሲያነሳን እጁና ልቡ ተማምነው እግዚአብሔር ከመሬት ያነሳን ማለት ነው እኛ ተመረጥንበት በእግዚአብሔር በኩል ያለውን ፕሮሰስ ነው መናገር ያለው እግዚአብሔር ሲያነሳን ልቡና እጁ ተማምነው እግዚአብሔር ከምድር ያነሳን ምን ማለት ነው ይሄ እግዚአብሔር ልቡና እጁ ተማምነው አነሳን ማለት ልቡ እግዚአብሔር ፍቅር ነው የሞላው እጁ ደግሞ ሰርታ ታቃለች ሰርታ ትችላለች አስተካክላ ትችላለች አሳምራ ትችላለች ስለዚህ አንድ የማይበቃ ሊመረጥ የማይችል ለምንም ነገር የማይበቃ እቃ ማንንም ሊያነሳው የማይችል እቃ እግዚአብሔር ግን ያነሳው ራሱ ተማምኖ ነው እጁ ያቃታል እግዚአብሔር እንዴት አድርጋ እንደምትሰራ እንዴት አድርጋ የሚያምር ሰው አድርጋ መስራት እንደምትችል እግዚአብሔር እጁን ተማምኖ ነው እግዚአብሔር ያነሳል ገባችሁ ሐሳቤ እስቲ እግዚአብሔር በሉት ከመሬት ሲያነሳን ሲመርጠን እንዲሰራን ተማምኖ ነው ያነሳን እግዚአብሔር ይባረክ አሜን የማንንም እጅ ተማምኖ እግዚአብሔር አላነሳን ኤርሚያስ 18:4 የተበላሸ እቃ ሆነን ሲያገኘን እግዚአብሔር አዘነልን አበቀረን ወደደን እግዚአብሔር ከዛ ምን አረገን አነሳን ከዛ በኋላ ምን አረገን እግዚአብሔር ሰራን እግዚአብሔር ይባረክ አገኘው ፓስተር አንብብል ኤርሚያስ ያ ኤርሚያስ 18 ነው ያለው ከቁጥር 1 እና 2 ይሄን ይሉኝ አንዴ ኤርሚያስ ምዕራፍ አገኛችሁት ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል እንዴ አለው ኤርሚያስ አሰርቸው ወንተ ካፋደ ጀምረ ዘንድ ብዘለው ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል እንዴ አለው ተነስተ ወደ ሸክላ ሰሪው ቤት ውረድ በዚያም ቃሌን አሰማሃለሁ እግዚአብሔር ወደ ኤርሚያስ መጣ ለኤርሚያስ ምን አለው ወደ ሸክላ ሰሪው ወደ ሸክላ ሰሪው ቤት ውረድ በዚያም ቃሌን አሰማሃለሁ አሁን እዚህ አንድ ነገር ሊገባ ይገባል ገና ኤርሚያስ እግዚአብሔር ቃል አልሰማም እግዚአብሔር ምን እንደሚለው አልሰማም ወደ ሸክላ ሰሪው ግን ሂድ ብለዋል አንዳንድ ጊዜ በእግዚአብሔር መንፈስ ገብተን ገና አንድ ድምጽ ስንሰማ እግዚአብሔር ድምጽ ሰምቻለሁ ብለን እንወጣለን ዋናው አሳው ሳናገኝ ነው ማለት እግዚአብሔር ትዕግስት ይስጠናል ያ አንዳንድ ጊዜ አሁን ላይ ያለው መንፈሳዊ ወንጀል ብራም ብዛም ታውን ነው እንደዛም ይመጣ ኤርሚያስ እግዚአብሔር ወደ ሸክላው ሰሪ ሂድ ብሎኛል ምናምን ብሎ እንደ መልእክት ልስማ እሱ አይደለም ዋናው መልእክቱ መልእክቱ ያለው የት ነው ያለው ሸክላ ሰሪው ቤት ነው ያለው መልእክቱ እግዚአብሔር ይመስገን እስከ መጨረሻ ያለው እግዚአብሔር ልቡ ላይ ያለው ዋና ነው እስከ ምናገኝ እግዚአብሔር ጋር መቆየት በጣም ጥሩ ነው አሜን እግዚአብሔር ይመስገን ስለዚህ ወደ ሸክላ ሰሪው ቤት ወረድ በዚያም ቃሌን አሰማሃለሁ ወደ ሸክላው ሰሪው ቤትም ወረድሁ እነሆም ስራውን በመንኮርኮር ላይ ይሰራ ነበር ከጭቃም ይሰራው የነበረውን እቃ ሸክላ ሰራው ስራው እጅ ተበላሸ የነበረውን እቃ በሸክላ ሰሪው እጅ ተበላሸ
ከጭቃው ይሰራው የነበረውን እቃ በሸክላ ሰሪው እጅ ተበላሸ። ሸክላ ሰሪው እንደወደደ መልሶ ሌላ እቃ አድርጎ ሰራው። እግዚአብሔር ቃልም ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ የሸክላ ሰሪ እንደሚሰራው በእውኑ እኔ በእናንተ ዘንድ መስራት አይቻለንም? አይቻለኝም? ለዛ ነው የሚለው አይደል? አይቻለኝም? አይቻለም ምን? ያ የተዋበረ ነው ማለት እንደሚሰራ በእውኑ እኔ በእናንተ ዘንድ መስራት አይቻለኝም? አይቻለም ምን? ለዛ ነው አይቻለኝም? ያ እጂ ልክ እንደዚህ ሸክላ ሰሪ እንደዛ ናት። ጭቃው በሸክላ ሰሪው እቃውን አንድ ጀበና ሲሰራ ስትበላሽ 5 ሲናር ወስደ ሰራ መስራት ይችላል። እና መልሶ አድርጎ ሌላ እቃ አድርጎ መስራት ይችላል። ምክንያቱም እጁ ላይ ነው ያለው፣ እቃው እጁ ላይ ነው ያለው። እንደፈለጋችሁ መስራት ይችላል። እናንተም በእጄ ናችሁ። ለክ እንደዛ እንደ ሸክላ ሰሪው እንደዛ አድርጌ መስራት እችላለሁ። ስለዚህ እግዚአብሔር ሲያነሳ የምንጠቅም ለእቃ የምናጓጓ ዋጋ የነበረን ስለሆነ ሳይሆን እጁ ተማምኖ እግዚአብሔር ከምድር ከጉድጓድ ከቆሻሻ ከማይጠቅም ከማይረባ እግዚአብሔር ምን አረገ? አነሳን። እግዚአብሔር ይባረክ። ከዛ እጁ ላይ አስቀመጠን እግዚአብሔር። ከሱ ጋር ህይወት ሰጥቶ መንፈስ ሰጥቶ እግዚአብሔር የራሱ ህይወት ሰጥቶ የራሱ መልክ ሰጥቶ እግዚአብሔር አቆመን። እስኪ እግዚአብሔር የሰራን ሰው ነኝ በሉት። እግዚአብሔር ይመስገን። እድል አገኘን። ሰው እኔ ዛሬ ሳስብ ነበር በዚህ ቃል ከምን ጋር ተገናኘልኝ ይሄ ቃል? ሰው ሳይሞት ምን አለው? እድል አለ። ህይወት ለማግኘት፣ እግዚአብሔር መልክ ለማግኘት፣ ዳግም ለመወለድ ምን አለው? እድል አለ። እድል አለ። ከሞተስ እድል የለው። ይሄ ምን ይገባኝ ነበር መሰላችሁ? አንድ ሸክላ ሰሪ ጀበና ይስራ። ጀበና ሰርቶ ገና ጭቃ ያያለች ከተበላሸች ምን ያረጋታል? መልሶ ድጋሜ ጭቃ አድርጎ ምን ያረጋታል? ይሰራታል። እሳቱን ከቶ አብስሎ ለገበያ ካዋላት ግን ደርቃለች። ደግሞ ለሱ አይሰራት ወለዲ ምን ሆናለች? እሱ ይገባል ነበር። እጁ ላይ ገና ሰው በህይወት ይያለ ሳይሞት እግዚአብሔር ደግሞ እንዲሰራ እድላ። እግዚአብሔር ይመስገን። አሜን። እድላ ገኘንኛ። እድል ማን? ለእግዚአብሔር እድላ ገኘ። እግዚአብሔር እንዲሰራ ጨፍልቆ እግዚአብሔር የምንመች አድርጎ እንዲሰራ እግዚአብሔር እድላ ገኘ። አሁንም every day በምንድን ያለ ነው? እግዚአብሔር እጅ ነው ያለ። ልክ እንደ ሸክላ ሰሪ እግዚአብሔር ደግሞ እሱ ላይ ጭቃ ነው እና እኛ እግዚአብሔር እጁ ላይ የሚያገ ነው ማለት ነው። ስለዚህ ባለፈው እንደነገርኳችሁ የተለየ ሰዎች ሳንነው ስለሆነና አይደለም የተመረጥ ነው እግዚአብሔር ስለመረጠን ግን የተለዩ ሰዎች ሆነናል ማለት ነው። ስለዚህ እግዚአብሔር ሲመርጠን አላማ ነው። እግዚአብሔር ሲያነሳን አላማ ነው። እግዚአብሔር የመረጠን ዓላማ ለጳውሎስ ባለፈ ተናገረው ነበር የክብር እቃ ለመሆን ነው እግዚአብሔር የመረጠን። እስቲ እኔ እግዚአብሔር የመረጠኝ ማለት የክብር እቃ እንደሆነ ነው። እግዚአብሔር ይመስገን። በፊት እኮ የውርደት እቃ ነበር ማለት የውርደት እቃ ውርደት የሚሸከም እቃ ነበር፣ ቆሻሻ የሚሸከም እቃ ነበር፣ የማይረባ ነገር የሚሸከም እቃ ነበር። እግዚአብሔር ሲመርጠን ግን በአላማ ነው የመረጠን፣ የከበረውን ነገር እንድንሸከም። ለዚህ ነው ጳውሎስ
የውርደት ነገር ተሸክሞ ይሄድ ነበር ጳውሎስ የመግደል የንዴት የቅናት የብዙ ነገር ተሸክሞ ይሄድ ነበር ግን ጌታ አድል ሰጠው ምን አለው ስሜ እንዲሸከም የተመረጠ እቃ ነው እግዚአብሔር ሲመርጠን በዓላማን ይመረጣል ለምን ካላችሁ የዓላማ አምላክ ነው እናመልከው እስቲ እኔ ማመልከው አምላክ ወሩት የዓላማ አምላክ ነው እግዚአብሔር ይመስገን እኔ ዛሬ ይሄ ነገር ትንሽ እንድታስቡ ፈልጋለሁ በክርስትና የከፋው ነገር ለተጠራህለትና ለተመረጥክበትን ዓላማ ሳትገኝ ስታልፍ አንድ እቃ ወርቅ እንድታስቀምጡበት ገዝታችሁት ቤት አምጥታችሁት ሳታዩት ልጆች አምጥተው እቃውን የከበረውን ነገር መያዣ ብላችሁ የገዛችሁትን ውጭ አውጥተው ጭቃ ምናምን አስገብተው ቆሻሻ አድርገው ቢጫወቱበት ምን ይሰማቸዋል? የከበረ እቃ እንድታስቀምጡለት መርጣችሁ ዋጋ ከፍላችሁ ገንዘብ ሰብስባችሁ የገዛችሁትን እቃ እናንተ ሳታውቁ ልጆች አውጥተው ውጭ አውጥተው ከኋላ አድርገው ዳግም እንደማይራው አድርገው ቢጫወቱበትና ጭቃ ቢሞሉበትና ምን ይሰማቸዋል? ክርስትና ደግሞ እግዚአብሔር ለከበረ ነገር ብሎ የመረጠውን እቃ ያልከበረውን ነገር ተሸክሞ ሲቆይ እግዚአብሔር ደስ አይለው። ስለዚህ ባለፈ እንደተናገርኳችሁ ስሙ ለማሸከም አዋራ ሥራ ምዕራፍ 9 ምስጋናውን ወይ ደግሞ ምስጋናውን ለመናገር በክብሩ ለመክበር በብርሃኑ ለመሞላት የሱ መልካምነትን ለማውራት ለነዚህ ነው እግዚአብሔር የጠራን የመረጠን በእንደዚህ እንድንሞላ እንደዚህ አይነት ክብር እንድንሞላ ነው እግዚአብሔር የተመረጠ እቃ የሆነው ማለት እግዚአብሔር እንደ እቃ የመረጠን የከበረውን እቃ የከበረውን ነገር የሚሸከም እቃ እንድንሆን ለዚህ ነው ጌታ መጽሐፍ ቅዱስ ሲናገር ቆሎሴ ምዕራፍ 2 ቁጥር 10 ሲናገር እርሱ የአለቅነትና ስልጣናት ሁሉ ራስ ሆነው ክርስቶስ በርሱ ተሞልቷቸዋል ይላል አይደል? ምን ይላል? ተሞልቷቸዋል። ስለዚህ እግዚአብሔር ልጁን ዝም ብሎ የሆነ ቦታ ምን ያደርገው አያስቀምጠውም። በተመረጠ ቃ ነው የሚያስቀምጠው የሚሞላው። እኔና እናንተ በከበረውን የሁሉም ራስ በሆነ ክርስቶስ ምን ሆነናል? ተሞልተናል። እግዚአብሔር ይባረክ። ለዚህ ነው የተመረጠው። ለዚህ ነው የተመረጠው። ሌላ ሲናገር በጣም የምትገርም አንድ ቃል በኤፌሶን ምዕራፍ 5 ቁጥር 8 እና እስከ 10 ሲናገር አንድ ቃል አለ። እናንተ ጨለማ ነበራችሁ ይላል። ጨለማ ነበራችሁ። በጨለማ ነበራችሁ አይደለም የሚለውን ቃል በጨለማ ነበር ነው። ኦፍ ኮርስ በጨለማ ብቻ ግን አይደለም የነበር ነው። በጨለማ ብቻ ሳይሆን ጨለማ ነበር። አንድ ቤት ማለት ነው። ይሄ መብራት ብናጠፋው ሁሉም ነገር ቢዘጋ ፀሐይ ውጭ ደግሞ ብትጠፋ ይሄ ቤት ምን ይሆናል? በጨለማ ነው የሚሆነው ወይስ ጨለማ ነው የሚሆነው? ጨለማ ነው። ይሄ ቤት ከውጭ ፀሐይ የለችም ውስጥ ደግሞ መብራት የለው። ስለዚህ ምን ብለን ነው የምንጠራው? ይሄ ጨለማ ቤት ብለን ነው የምንጠራው። ይሄ በጨለማ ያለው ቤት አይደለም የምንለው። እቃ ኖርማል ነገር ሲሆን ግን በጨለማ ያለች ይችን መኪና ምናምን ትላለች። ቤት ግን በጨለማ ያለውን ቤት አትልም። ይሄ ጨለማ ቤት ነው የምትለው። እኛ ደግሞ ከመፈጠራችን ከመጀመሪያችን ይዘን እግዚአብሔር ሲፈጥረን የእሱ ማደሪያ እንድንሆን ስለፈጠረን እግዚአብሔር ሲጎልብን በጨለማ ሳይሆን ጨለማ ነው የሆነው። በጨለማ
አይደለም ምን ነውና ጸለመ ምን ነው ለዩነታ አብ ጸልማት አለው ትብለም ጸልማት ይፍትብለም ፍልል ያለው ንገዛ አብ ጸልማት አለው ትብለም ይፋ ጸልማት ይፋ ትብለም ንንብረት ይፋ አብ ጸልማት አለው ትብለም ስለዚህ እኛ እናንተ ቤት ናችሁ ይላል እግዚአብሔር ቃል ሲናገር ቤት ስለዚህ እግዚአብሔር ሲመርጠን የልጁ ማደሪያ እንድንሆን መረጠን የከበረ ነገር ማን ነው ስትሉ ጌታ ኢየሱስ ክርስቶስ ነው። ስለዚህ እሱ ውስጣችን ሲገባ እኛ ምን ሆነን? ብርሃን ሆነን። በብርሃን ብቻ ሳይሆን ብርሃን ሆነን። እሺ እኔ ብርሃን ሆንኩ ወይ? በብርሃን መኖር ጥሩ ነው። ብርሃን ሆነው መሆን ደግሞ ተጨማሪ ነገር ነው። ስለዚህ የተመረጠ እቃ ለከበረ ነገር ለመሸከም ነው የተመረጠው። ስለዚህ የተመረጠውን እቃ እግዚአብሔር ለመረጠውን ዓላማን ዲኖር እግዚአብሔር ፍቃድ ነው። አንዳንድ ጊዜ እግዚአብሔርን ፍቃድ ለማግኘት ብዙ እንጸልያለን ብዙ እንማራለን ጥሩ ነው። እግዚአብሔር ይባረክ። እግዚአብሔር ፍቃድ ለማወቅ ብሎ ሰው ጥሩ ነው። አንዳንድ ጊዜ በሁሉም ነገር እግዚአብሔርን ፍቃድ ሳትጠይቅ የሆነ አገር ለመቀየር ቤት ለመግዛት ለመጋባት ፍቃድ ይጠይቃል ሰው። ሌላ ከዛ በፊት መምጣት የነበረበት ነገር ቢኖርም ግን ለሱም መጠየቁ ኢትስ ኦኬ ምክንያቱም ዓለም ላይ ያለ ሰው ማይጠይቅም አለ። ግን የመጀመሪያ ነገር ግን የእግዚአብሔር ፍቃድ ማወቅ ግን መጀመሪያ እግዚአብሔር ለተጠራንበትን ዓላማ እንድንኖር የእግዚአብሔር የመጀመሪያ ፍቃድ ነው። By the way, ይሄ wisdom እዚህ ቦታ የመጣ ነው wisdom gain ለማድረግ ጥበብን ለመጋራት This is wisdom የትም ቦታ ሄደን ልናገኘው የማንችል wisdom የእግዚአብሔርን ፍቃድ ማወቅ ማለት ዓለም ካለው የበለጠ ጥበብ ስ ነው። ኤፌሶን ምዕራፍ 5 ያላችሁ ስታይ ሞኞች አትሆኑ የእግዚአብሔርን ፍቃድ እወቁ ይላል። የሞኝ ተቃራኒ ጥበበኛ ነው። ጥበበኛ ማለት የእግዚአብሔር ፍቃድ የሚያውቅ ሰው ማለት ነው። የእግዚአብሔር ፍቃድ ያለው ሰው እግዚአብሔር የሚፈራ ሰው እግዚአብሔር የሚፈራ ሰው ጥበበኛ ሰው። እግዚአብሔር ቤት የምንመጣበት ዋናው ዓላማ የእግዚአብሔር ፍቃድ ለማወቅ ነው። የእግዚአብሔር ፍቃድ ማወቅ ጥበብ ነው። ጥበብ ማለት ደግሞ ወርቅን ከማካበት ወይ ደግሞ ወርቅን ከመፈለግ ይበልጣል። ኤግዛጀሬት አድርገህ እንዳትሰሚኝ እንጂ ይህችን አምፑል ቡም ይህችን እንዳለች እቃ እሷ ወርቅ ብትሆንና ሁለት ሰዎች መጥተው አንዱ ከእግዚአብሔር ጥበብ ይዞ ሄዶ አንዱ ደግሞ ይህችን ወርቅ ተሰጥቶ ቢሄድ ጥበብን ይዞ የሄደ ሰው ይበልጣል በእግዚአብሔር ላይ። አንዳንድ ጊዜ እኮ የእግዚአብሔርን ነገር ለመሸከም የሚከብደን እኮ የዓለምን ነገር መሆን ስለምናምን ዓለማዊ ነገር መሆን ስለምናምን የእግዚአብሔርን ነገር ለመውሰድ የሚከብደን አባል ጊዜ ነው። እግዚአብሔር በቃ እግዚአብሔር ቃል አለ ጥበብን መውሰድ ይበልጣል ወርቅን ከመሰብሰብ፣ ማስተዋልን መሰብሰብ ይበልጣል ብሩርን ከመሰብሰብ። ለዚህ ነው ሰለሞን መጀመሪያ የተጠየቀውን ነገር ጥበብ ወርቅን ሰብስቦ የሄደውን ጥበብ ባለውን ሰው እንደሚስተዳደር አያውቅ፣ ጥበብ ያለውን ሰው እንደሚገዛ አያውቅ። ስለዚህ እግዚአብሔር ለመረጠውን እቃ በምንም ነገር እንዲበላሽበት እግዚአብሔር አይፈቅድም። እግዚአብሔር የመረጠውና እጁ አድርጎ የሰራውን የኔ ያለውን ነገር የሆነ ነገር እንዲሞላበት ሌላ ነገር እንዲጠቀምበት እግዚአብሔር አይፈቅድም። አንድ ጊዜ በዳንኤል ምዕራፍ 5 ያለውን ታሪክ ታስታውሳላችሁ። ንጉስ ነበረ። ይሄ ንጉስ ምን አደረገ? ንጉሱ ብዙ ሰዎችን ጋበዘ አይደለ? እናንብበው ዳንኤል ምዕራፍ 5
ዳንኤል ምዕራፍ 5 ዳንኤል 5 ንጉስ ብልጣሶር ለሺ መቋንንቶቹን ትልቅ ግብዣ አደረገ። በሺውም ፊት የወይን ጠጅ ይጠጣ ነበር። በሺውም በሁሉም ሺ ሰዎችም ፊት ወይን ይጠጣ ነበር። ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉስና መቋንንቶች ሚስቶችና ቁባቶቹ ይጠጡባቸው ዘንድ አባቴ ናቡከደነጾር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቅና የብሩን ዕቃዎች አምጡ ብሎ አዘዘ። ከሰከረ በኋላ አይምሮን ከሳተ በኋላ የዚያን ጊዜ በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የወርቅ ዕቃዎች አመጡ። ንጉስና መኳንንቶቹን ሚስቶቹን ቁባቶቹን ጠጡባቸው። የወይን ጠጅ እየጠጡ ከወርቅና ከብር ከናስና ከብረት ከእንጨትና ከድንጋይ የተሰሩትን አማልክት አመሰገኑ። በዚያም ሰዓት የሰው እጅ ጣቶች ወጥተው በንጉስ ቤት በተለሰነው ግንብ ላይ በመቅረዙ አንጻር ጻፉ። ንጉሱም የሚጻፉትን ጣቶች አየ። ስለዚህ ዕቃዎቹ አምጥቶ በዛ ዕቃ አድርጎ መጠጣት ጀመረ፣ መስከር ጀመረ፣ አማልክቱን ማመስገን ጀመረ፣ መስገድ ጀመረ ማለት ነው። ይህ ዕቃ በኢየሩሳሌም የእግዚአብሔርን አምልኮተ ስርዓት የሚካሄድባቸው የነበሩ ዕቃ ናቸው። ለየት ያለ ዕቃ ከሌላ ዋጋ የከበረ ስለሆነ አይደለም፣ እግዚአብሔር የሚጠቀምበት የነበረ ዕቃ ነው። የዚያም ጊዜ ንጉሱ ፊት ተለወጠበት፣ አሳቡም አስቸገረው፣ የወገቡም ጅማቶች ተፈቱ፣ ጉልበቶቹም ተብረከረቱ። ስለዚህ ንጉሱ ምን ሆነ? በጣም ጅማቶቹ ተፈቷል። ንጉስ የሚያክል ሰዎቹ ፊት ሆነው በክብር የሚታይ የሚሰገድለት የሚንቀጠቀጥለት ኃያል የሚባል ንጉስ መንቀጥቀጥ ጀመረ። መንቀጥቀጥ ጀመረ። መቆም አልቻለም። ፍርሃት ሞላበት። ፊቱን ተለወጠ። ለምን ካላችሁ እግዚአብሔር እጁን ገለጠ። እግዚአብሔር ተናደረ። እግዚአብሔር ተቆጣ። እግዚአብሔር አዘነ። ይህን ነገር ለመፍታት ምን እንደሆነ ምን እየሆነ እንዳለ ማወቅ አልቻለም። ከሰማይ ጣት መታ ነጻረች። ለእሱ በጣም ትልቅ ነገር ነው። ለእሱ ብቻ ሳይሆን እዛ የነበሩትን ጥበበኞች የሚባሉ አዋቂዎች የሚባሉ ሰዎችም ለነሱም እንትን ሆነባቸው። ግን የሰማይ የላይ ጥበብ የነበረችው ከእግዚአብሔር ጥበብ የጠጣ ሰው ነበረ። መጽሐፍ ቅዱስ የሰማይ ጥበብ የነበረውን ዳንኤል ነበር። ጥበበኛ ሰው መጥቶ አነበበው። ምን አለው? ታስታውሳላችሁ አይደል? በእግዚአብሔር ፊት ተመዝነ ቀለ ተገኝታለህ። ዩዝለስ ሚኒንግለስ ሆናል። ዋጋ የሌለብህ አንተ ተመዝነሃል። ሚዛንህ ክንቲት ሆናል። ክንቲት ይባላል አይደል? በቃ ሆነ። ቀላል ቀላል ያደረገው ነገር እኮ ምንም አይደለም። በሰው አይን እግዚአብሔር አይን ግን እግዚአብሔር የሚከብርባቸው የነበረ እግዚአብሔር የሚመለክባቸው የነበረው እግዚአብሔር የመረጣቸውን ዕቃዎች መጽሐፍ ቅዱስ ዘሌዋውያን ሄረክ ስናየው እግዚአብሔር የመረጣቸውን ዕቃዎች ነበሩ። በመረጠውን ዕቃ እግዚአብሔር እሱ እንዲከብርበት እንጂ የእሱ ክብር እንዲቀመጥበት እንጂ እግዚአብሔር ሌላ ነገር እንዲሞላበት አይፈልግም። ንጉሱን መጠጥ ሞልቶ እንዲጠጣበት አማልክቱን እንዲያመሰግንበት እግዚአብሔር ዕቃውን አልመረጠውም። ስለዚህ እግዚአብሔር እሱ በዓላማውን የመረጠውን ነገር ሌላ እንዲሆንበት እግዚአብሔር አይፈቅድም። እስቲ አይፈቅድም በሉ። አይፈቅድም። የስ እግዚአብሔር ከመረጠው እኮ መረጠው። አይደለም እግዚአብሔር ከሰማይ መጥቶ መርጦ የኔ ብሎት ምድር ላይ ምድርም አንድ ሰው የአንድ ነገር የኔ ነው ብሎ ከመረጠው ሌላ ሰው መጥቶ የሆነ ነገር ሊያደርግበት አይፈልግም።
ቀለህ ተገኝታል አለ ቀለህ ስለዚህ ወደኛ ብናመጣው የናሳ እግዚአብሔር መርጦናል እግዚአብሔር መርጦኛል ወጥ እግዚአብሔር መርጦኛል እግዚአብሔር ሲመርጠን ነው ዓለም ላይ መረጠ የሱ ክብር መሸከያ ስለዚህ እግዚአብሔር የራሱ ያልሆነው ነገር እንዲሞላብን አይፈልግም እግዚአብሔር አይፈልግም እስ ኢለጋ አንዳንድ ጊዜ እግዚአብሔር ያልሆነው ነገር እንዲሞላብን መታለል የለም አንድ ጊዜ ማለት እንድንሞላባቸው የሚገባን አንድ ነገር ነገሮች አሉ። ግን ምክንያቱም የከበረ ዕቃ የሚሸከም ሰው እንድንሆን እግዚአብሔር ይፈልጋል። የከበረ ዕቃ የሚሸከም ዕቃ የከበረ ነገር የሚሸከም ዕቃ እንድንሆን እኛ ልናረጋቸው የሚገባው ነገር ሁለት ነገር ማለት ነው። የከበረውን የሚሸከም ዕቃ የከበረ ነገር የሚሸከም ዕቃ ለመሆን ሁለት ነገሮች ያስፈልጋሉ። አንዱ ሁሌ እኛ ጋር እንዲሞላና እንዲመጣ የሚገባቸው ነገሮችን መፍቀድና ማወቅ፣ ሁለተኛ ደግሞ እኛ እንድንሞላ ማይገባ ነገር ከኛ ጋር ማይሄድ ነገር ዲስኳሊፋይድ የሆነ ነገር የማይረባ ነገር ወደኛ እንድንሞላ መፍቀድ የለብንም። ዳሴት ሌላ ነገር ሌላ ፎርማ ያለው እነዚህ ሁለት ናቸው። ጳውሎስ ለጢሞቴዎስ እንደዚህ ብሎ መከረው። ሁላችን ሁለተኛ ጢሞቴዎስ ምዕራፍ 2 እንክፈተው። ሁለተኛ ጢሞቴዎስ ምዕራፍ 2 ከኔ ጋር ናችሁ? ኦኬ። ምዕራፍ 2 ሁለተኛ ጢሞቴዎስ ምዕራፍ 2 ከላይ ካነበባችሁ መጽሐፉን ከ20 ጀምሮ ያነበዋለሁ። ከላይ ካነበባችሁት ሰዎች ነበሩ፣ አገልጋዮች ነበሩ። የውሸት ነገርን የሚያመጡት፣ እውነትን የሚገላብጡት፣ እውነት ያልሆነ ነገር የሚናገሩ፣ ዝም ብሎ የማይረባ ነገር የማይጠቅም ነገር ለሰው ዝም ብሎ መሆን የሌለበት ነገር የሚናገሩ የሚያወሩ የእግዚአብሔርን እውነተኛ የሆነውን ቃል የሚያጣምሙ ከእውነት የሚወጡ ትንሣኤ በፊት ነበረ ወይ ትንሣኤ የለም እያሉ የሰዎችን ልብ የሰዎችን እምነት የሚያበላሹ ሰዎች ነበሩ። ስለዚህ እነሱ አትምሰላቸው ምናምን እያለ ጳውሎስ ሲመክረው እናያለን ማለት ነው። ስለዚህ እሱን ከጨረሰ በኋላ ለምን አናገሩ? ጳውሎስን ሲመክረው ከ14 ጀምሮ ይህን አሳስባቸው ብሎ እላያ ስለተናገረው ነገር የሚናገረው ከ14 በቃልም እንዳይጣሉ በእግዚአብሔር ፊት መከራቸው ይህ ምንም የማይረባ የሚሰሙትን የሚያፈርስ ነውና የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስን ለእግዚአብሔር ታቀል ችጋ። ቁጥር 16 ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። ለዓለም ከሚመች ከከንቱ መለፍለፍ እግዚአብሔር ከመለፍለፍ ይጠብቃል። ለዓለም ከሚመች ከንቱ የሆነ መለፍለፍ እግዚአብሔር ይጠብቃል። እስቲ ከመለፍለፍ እግዚአብሔር ይጠብቀኝ በሉ። ከከንቱ እግዚአብሔር ይጠብቀኝ በሉ። ከከንቱ እግዚአብሔር ይጠብቀኝ። ሙሉ ከንቱ ሙሉ ከንቱ አይ ዳስ ናንሰንስ። ነገር ግን ለዓለም ከሚመች እኮ በቃ ዓለምን ስትሰማው
ደስ የሚያሰኛት ዓለምን ስትሰማው በቃ ይሄው እንትን የሚያረጋት የሚያስደስታት ማቻ የሚያርግ ከዓለም ጋር ፓተርን ያለው የሚመሳሰል ከዓለም ጋር በቃ እንደዛ አይነት ነገር ማለት ነው። ከዓለም ጋር የሚመች ለዓለም የሚመች ከከንቱ መለፍለፍ ራቅ። ኃጢአትነታቸውን ከፊት ይልቅ ይጨምራሉና ቃላቸውን እንደ ጭንቁር ይበላል። ጋንግሪን ማለት ነው። በትግርኛ ደግሞ ካንሰር ይለዋል። ከእነርሱም ከሄሜኔዎስና ከፊሊጦስ ናቸው። ከእነርሱም ሄሜኔዎስና ፊሊጦስ ናቸው። እነዚህም ትንሣኤ ከአሁን በፊት ሆነዋል እያሉ ስለ እውነት ስተው የአንዳንዶቹን እምነት ይገለብጣሉ። ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለውን ማህተም ያለበት የተደላደለ እግዚአብሔር መሰረት ቆሟል። ቁጥር 20 በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። ከሌሎችም ለክብር እኩሌሎችም ለክብር እኩሌሎችም ለውርደት ይሆናል። አሁን እዚህ ቃል እናገ በጣም ጥሩ አድርጋችሁ ስሙ። በአንድ ቤት ከእንጨት ከጭቃ ከሌላ የተሰራ እንጂ ጭምር እንጂ ከወርቅና ከብር የተሰራ ዕቃ ብቻ አይደለም ያለው። ግማሾቹ ወይ ደግሞ እኩሌቱ ያ ግማሾቹ ለክብር ግማሾቹ ደግሞ ለውርደት ናቸዋል። አሁን በጣም እኛ እዚህ ጋ ማሰብ ያለብን እግዚአብሔር አይደለም እናንተ ለውርደት እናንተ ደግሞ ለክብር ብሎ እግዚአብሔር የሚለይ አይደለም። አንድ እግዚአብሔር ከምድር ከጭቃ ሲያነሳ ለክብር ነው የጠራ። ነገር ግን ወርደን እንየው ቃሉ It's up to us የክብር ዕቃ መሆንና የውርደት ዕቃ መሆን It's up to us እኛ የምንመርጠው ነገር ነው። እግዚአብሔር ግን የክብር ዕቃ እንድንሆን መርጦናል። ስለዚህ ያልኳችሁ ክርስትና እጅ በመስጠት ጀምሮ እጅ በመስጠት ነው የሚጨርሰው። ለክብር ዕቃ ትሆናለህ ብሎ እግዚአብሔር ሲመርጥ እጅን ትሰጣለህ። ለክብር ዕቃ ለመሆን ደግሞ እጅን ትሰጣለህ። ቀጥለና ብሎ እንግዲህ እዩታው ማንም ቁጥር 21 እንግዲህ ማንም ራሱን ከነዚህ ቢያነጻ ስለዚህ ማንም ዘሆነ ሰው ከዚያቶም ራሱን ተንጽዩ ማንም ሰው ከነዚህ ራሱን ካነጻ ቢያነጻ ለክብር የሚሆን የተቀደሰም ለጌታው የሚጠቅም ለበጎም ስራ ሁሉ የተዘጋጀ ዕቃ ይሆናል። ራሱን ቢያነጻ ሊጠቀም የሚሞክር ነገር አልፈልግም ቢል መለፍለፍን ከሱ ቢያወጣ የማይጠቅም ትምህርቶችን ነው ቢል የማይረባ ነገር አልፈልግም ቢል ነው የሚል ሰው የከበረውን ነገር የሚሸከም ዕቃ ይሆናል። ለሆነ የሚረባና የማይረባ የሚሰበስብ ግን ምን ይሆናል? የውርደት ዕቃ ይሆናል። የውርደት ዕቃ ይሆናል። በጣም የሚያሳዝነው ነገር በመጨረሻ የውርደት ዕቃ ሆነ የምትገኝበት ስትጀምረው አይገባም። ትንሽ በትንሽ ነው የምትሞላው። ትንሽ በትንሽ ነው ቻርጅ የምትሆነው። ትንሽ በትንሽ ነው ታፕ አፕ የሚያደርገው ራስ ላይ ይመለሃል። ትሞላለህ፣ ትሰማለህ፣ ትወስዳለህ፣ ትሄዳለህ ምናምን። ከዛ ከወንድም ከጓደኛ ከቲቪ ከሬዲዮ ከኢንተርኔት ከፌስቡክ ከምናምን ትሰበስባለህ። ስትሰበስብ ደግሞ ውስጥ ላይ ያለው የወጣ ነው አዲስ ነገር እየሞላ ትሄዳለህ። ከዛ በኋላ እዛ የተቀመጠውን አንቃት ሆናለህ። ምን አይነት ዕቃ? ወርደት ነው የተሞላ ዕቃ። እግዚአብሔር ከዚህ ይሰብስባል፣ ከዚህ እግዚአብሔር ይጠብቃል። ስለዚህ እዚህ ላይ ምን ነው ያለው? የውሸት ትምህርት ሲመጣ ነው። የሐሰት ነገር ሲመጣ ነው። እግዚአብሔር የማይከብርበት ነገር ሲመጣ ነው። ምንድነው ያደረግን ያለው? እያጸዳን ያለው። መጽሐፍ ቅዱስ ሲናገር አንድ ሰው ይላል፣ ጌታ ኢየሱስ ክርስቶስ ሲናገር ሰይጣንን ያደረበት ሰው ይላል አይደለ? ሰይጣንን ያደረበት ሰው ልክ ሲዳን ወይ ደግሞ ነጻ ሲወጣ መንፈሱን ከእሱ ይወጣል አይደለ? ስለዚህ ሰውየውን
ምን መሆን አለበት? በከበረውን ነገር መሟላት አለበት። ሉስ ከተደረገ ራሱን አሳልፎ ከሰጠ ግን ሰይጣን አንድ የነበረው ሰባት ሆኖ ይመጣል። ለምን ተጠራጣ ስለምትቆየው መጥቶ ሰባት ሆኖ ይገባባታል ማለት ነው። በጣም የሚገርምና የሚያሳዝን ነገር ምን እንደሆነ ታውቃላችሁ? አንድ አማኝ ያለውን እግዚአብሔር ያስቀመጠለትን የከበረውን ነገር ጥሎ የዓለምን ነገር ሲሸከም ከነበረበትን በእጥፍ የከፋ ሰው ይሆናል። አይታችኋል? አማኞች የነበሩ ሰዎች ወደ ዓለም ሲመለሱ እነሱ ይብሳሉ ዓለም ካሉ ሰዎች። ለምን? በእጥፍ ክፋትን ሰይጣን 7 ታይምስ ነው ክፋትን ለመሙላት እነሱ ጋር በጣም በስፒድ የሚሰራ ማለት ነው። እስቲ እኔ ብሉት ለክብር ነው የተጠራሁት። የከበረውን ነገር እንዲሞላ ነው የተጠራሁት። ለዚህ ነው ተመረጥኩት። እግዚአብሔር ሲመርጠን ሃሌሉያ የከበረ ነገር እንዲሞላብን የመረጠ አሜን። ስለዚህ በምስጋና እንሞላ። መጽሐፍ ቅዱስ ምን ይላል? በምስጋና ተሞሉ። አሜን። በሰላም እንሞላ። እግዚአብሔር ቃል ሰላም ይሙላባችሁ ይላል። በመንፈስ እንሞላ። በመንፈስ ተሞሉ ይላል እግዚአብሔር። ሁሉ የሚያመሰግን ነግሮ መርም ሳይሆን አንድ ነገር ስትሰጥ ስለዚህ ነገር እግዚአብሔር ተመስገን። ከዛ ጥዋት ስትነሳ ደግሞ የሻይ ያለ ስኳር ስትሰጥ ደግሞ ማግሮምራ። እንደዛ ምን ይለበት ማለት ይሄ ልጆች ስራ ኤቭሪዴይ ግን በመስጋና ይተማመን። አሜን። ማታ በመስጋና፣ ምሽት በመስጋና፣ ጥዋት በመስጋና። አንድ ታሪክ ልንገራችሁ። ኬንያ ያለ አንድ ልጅ ነበረች። አባቷ ልጆቻቸው ይዘው መንባሳ የሚባል እንትን ይዘዋቸው ሄደ ዲዝናን ማለት። ከዛ ልጆች ወደዱት መንባሳ። እዛ ላይ አንድ ሳምንት አለ ተጫወቱ፣ ደስ አላቸው ምናምን። ከዛ ተመለሱ፣ ናይሮቢ ተመለሱ። ከዛ አንድ ልጅ ነበረቻቸውና ምሳ ሲቀረብ አመስግን ተባለች። ከዛ ልጆች ደግሞ ሲያመሰግኑ ስለሁሉ ነው የሚያመሰግኑ። ስለ እንጀራ ተመስገን፣ ስለ ሽጎቱ ተመስገን፣ ስለ ስጋ ተመስገን፣ እያለ ተመስገን፣ እግዚአብሔር ተመስገን፣ እንጀራ ስለሰጠን ተመስገን፣ ለዚህ ስለሰጠን ተመስገን። ከመንባሳ ስለመለስ ግን አናመሰግን። አንዳንድ ጊዜ ገዛ አባታችን አንለው በላይፋችን ግን መጽሐፍ ቅዱስ ሲናገር ግን እኛ የክብር እቃ እንድንሆን የተጠራ ኤቭሪዴይ በምስጋና አሜን። በምስጋና ተሞሉ ተብሏል፣ በጠዋት በምሽት። ስለዚህ ውስጣችን ያለውን ምስጋና አውጥቶ ነገር ክፋት የሚሞላብን ነገር ዝም ብለን አንበሉ። አሜን። መንፈሳዊ ጣፋችን ይዘጋ፣ አይናችን ይዘጋ፣ ጆሮአችን ይዘጋ። ለከበረ እግዚአብሔር ነገር ይከፈት። አሜን አሜን። ይከፈት። አሜን አሜን። እስቲ ይከፈት በሉ። ይከፈት። ለእግዚአብሔር ነገር ይከፈት። አሜን። ለሌላ ነገር ግን ይዘጋ። አሜን። በቃ ኢቨን በቃ ሲመጣ የከፋ ነገር ታሽጓል ምን ያገኝ። አሜን። ታሽጓል፣ ተዘግቷል፣ ተዘግቷል። በቃ ለዚህ ነው መጽሐፍ ቅዱስ አውቅ በቃ የነቃቸውን የሚለው እኮ ለዚህ። ለምን ቆሻሻ የሚጠርሰው እኮ አገር ቤት ስታይት እኮ ለሊት እኮ ቆሻሻ ጠለብ አይደለ? የከፋ ነገር እኮ የሚጥል ቆሻሻ ለሊት በጨለማ ምናምን ልክ ሽመሽ ምናምን ሄደ ነው አጠገብ ላይ ቤት ላይ ምናምን እዚህ እንትን መሽራት ምናምን ክልክም የተጻፈበት ለሊት ምናምን መጥተው እዛ ላይ እንትን ያደርጋል አይደል? በቆሻሻ በማታ በጨለማ። እኛ ደግሞ የብርሃን ልጆች ነው፣ መንቃት አለ። አሜን። እስቲ እነቃለሁ ብሎት እግዚአብሔር ይመስገን። ንቡሃት እንሆን። አሜን። ስለዚህ እግዚአብሔር ቃል ሲናገር ነው ያ በመንፈስ እንድንሞላ ኤፌሶን ላይ ይናገራል። አግሮስና ደስታና ሰላም እንድንመላ እንድንሞላ መጽሐፍ ቅዱስ ይናገራል። በመንፈስ ቅዱስ ኃይል በተስፋ እንድትበለጽጉ የተስፋ አምላክ ደስታና ሰላም በእምነት ይሙላባችሁ ይላል። በእርሱ ተሰርታችሁ ታንጻችሁ በምስጋና ተሞልታችሁ እንደ ተማራችሁት እንደዛ ሆናችሁ ጽኑ ይላል እግዚአብሔር። እግዚአብሔር ይመስገን። ስለዚህ ጌታ የመሰለ የከበረው አምላክ በሱ እንድንቆላ የሱ መሸከና እንድንተዋለው የተመረጠ ነው እንጂ ዓለም ላይ ያለውን ቆሻሻ መሰብሰቢያ እንድንሆን አልተመረጠም። ሰይጣን ቆሻሻ ካለ ቆሻሻ ቦታ ሄዶ
እኛ ግን የክብር መሸከሚያ ዕቃ ነን። አሜን አሜን አሜን። ክብር ደግሞ እግዚአብሔርና የእግዚአብሔር ነገር ሁሉ ነው። ስለዚህ ደግማችሁ እኔ ወለት አሜን የከበረውን የከበረው የሚሸከም የሚሸከም የእግዚአብሔር የእግዚአብሔር ዕቃ ነን። ዕቃ ነን። እግዚአብሔር እግዚአብሔር የመረጠን የመረጠን የከበረ ነገር የከበረ እንዲሸከምለት ነው። እግዚአብሔር የመረጠን ስሙ እንዲሸከምለት ነው። እግዚአብሔር የመረጠን ክብር እንዳወራለት ነው። እግዚአብሔር የመረጠን ምስጋናው እንድሞላ ነው። እግዚአብሔር የመረጠን ደስታው እንድሞላ ነው። እግዚአብሔር የመረጠን ሰላሙ እንድሞላ ነው። እግዚአብሔር የመረጠን በቃሉ እንድሞላ ነው። እግዚአብሔር የመረጠን በመንፈስ እንድሞላ ነው። እግዚአብሔር የመረጠን በልጅ እንድሞላ ነው። እግዚአብሔር የመረጠን በሐሳቡ እንድሞላ ነው። ሃሌሉያ። ካለንበት እንነሳለን። ሃሌሉያ። ለዚህ የመረጠን እግዚአብሔር ስሙ ይባረክ። ለዚህ የመረጠን እግዚአብሔር ስሙ ይባረክ። የተመረጠ ዕቃ ነህ። የተመረጠ ዕቃ ነሽ። ሰመርጣ አይ ሃሌሉያ። ለክብር ነገር ሰመርጣ ሰብ ሃሌሉያ። ለከበረ ነገር ተመረጥ። አሜን። ለከበረ ነገር ተመረጥ ሰው ነህ። ሃሌሉያ። አሜን። የከበረ ነገር እንዲሞላ የተጠራ ሰው ሃሌሉያ። እግዚአብሔር ልጃቸውን ሰጣቸው። ሃሌሉያ ሃሌሉያ። ተመስገን ማለት እግዚአብሔር። ሃሌሉያ። ለዚህ ተጠራህ ተመስገን። ሃሌሉያ ሃሌሉያ ሃሌሉያ። ራሃዲና ለማካሰል ሄዲና ለማሰ ለማሃዲና ለማካደሎ ለቦስ ንዝሃበረ ነገር ተጠመየከ ንዝሃበረ ነገር ተጠመየከ ሳይከበረ ነገር ማራፋ አጥቷል። ቃል ሃሌሉያ ማሃዲና ለማካሶ አልፈቅድም በለው። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ኢየሱስ ሃሌሉያ። እግዚአብሔር በእጅ የሰራ መንፈሱ የሞላ ሰው እንዴት እግዚአብሔር የእግዚአብሔር ያለ ሆነ ነገር እንዴት ይሞላ? ሃሌሉያ በሚሊዮናት ገዛ ካየው ገዛ ናቡሐፍት ገብሮ ለባ ነው። ሚሊዮናት ከብለ የገዛውን ቤት እንዴት የቆሻሻ ቤት እንዲሆን ትፈቅዳለህ? ነው ልክ እንደዛ እግዚአብሔር የከበረ ነገር እንዲሞላብን ነው የመረጠን። ሃሌሉያ ባርኩት እግዚአብሔር። ሃሌሉያ ተመስገን በእግዚአብሔር። ራማሃዲያ ለማስ ኤላማ ካንዶሎ ሞሆዲና ለማማስ ላማሃዲና ለማጋንዶሎ ለሞስ ተመስገን አባት ሆይ ሃሌሉያ። ተመስገን አባት ሆይ ሃሌሉያ። ተመስገን መንፈስ ቅዱስ ሃሌሉያ። ማንም ሰው የማይረባ ነገር እንዲሞላኝ አልፈልግም። ማንም ሰው ዝም ብሎ የቆሻሻ መጣያ እንዲያደርግ አልፈልግም። እኔ የከበረ ዕቃ ቢሸከም የከበረ ነገር ቢሸከም ዕቃ ነኝ። ሃሌሉያ። እግዚአብሔር ሰላም መሸከሚያ ሰው ነኝ። ሃሌሉያ። እግዚአብሔር ምስጋና እንዲሞላ የተሰራው ሰው ነኝ። ሃሌሉያ ኢየሱስ ሃሌሉያ። መንፈስ ቅዱስ ሃሌሉያ። መንፈስ ቅዱስ እግዚአብሔር ከባህዲስ ፈጣሪና እግዚአብሔር በሁሉ ሁሉ ላይ ሃሌሉያ። እግዚአብሔር ዳግም የወለደ እግዚአብሔር ዳግም የፈጠረ እግዚአብሔር በክብሩ እንድንሞላ ነው። ሃሌሉያ። ክብር የጎደለባቸው የቆሻሻ መሞያ ሰዎች ነበረን። እግዚአብሔር ግን አንስቶ መርጦ እግዚአብሔር ሰጥቶ የክብሩ መሞያ አደረገን። ሃሌሉያ። ተባረከ አባቱ። እግዚአብሔር መርጧቸዋል። በፊት እንድትቆሙ እጣን እንድታጥኑለት እንድታገለግሉት የእሱ መሸከሚያ እንድትሆኑት እግዚአብሔር መርጧቸዋል። የእግዚአብሔር መንፈስ እንድትሸከሙ እግዚአብሔር መርጧቸዋል። አታጥኑ እንዴ? እግዚአብሔር መንፈስ እናንተ ጋር ተወንዳለ። አታጥኑ እንዴ? ናቸው በቅ አሜን
በጣም በኃይል በክብር እግዚአብሔር መንፈስ ማከራችን
Yes, just 1 minute and dakika we ulat dakika atagawacho yalon so yazutna and yazut atagawacho yalon so yazut ante egzaber ekana hallelujah etamerbete yegzaber ekana etamerbete yegzaber ekana etamerbete yegzaber ekana እግዚአብሔር የከበረ ነገር እንዲሞላ የተመረጥከ ነው ማለት እግዚአብሔር የከበረ ነገር በከበረ ነገር እንድትሞላ የተመረጥከ ነው ማለት ሃሌሉያ የክብር ቃል እንድትሆን የተመረጥከ ነው የክብር ቃል እንድትሆን የተመረጥከ ስለዚህ 1 ሚኒት ጸልይለት እግዚአብሔር ነገር ጥራ ይሙላበት እግዚአብሔር ምስጋና ይሙላበት እግዚአብሔር ምስጋና ይሙላበት እግዚአብሔር አምልኮ ይሙላበት እግዚአብሔር የሚሰጥ ነገር ይሙላበት ራሃዲና ለካቶ ጂናላላ ይሙላበት ሃሌሉያ ወንድሜ ይሞላ እህቴ ይሞላ እግዚአብሔር ነገር ብቻ እግዚአብሔር ነገር ብቻ እግዚአብሔር ያልሆነ ነገር ይወጣል ራሱ ይወጣል ሃሌሉያ ይወጣል እግዚአብሔር ነገር ሲገባ ሃሌሉያ ባህዲና ለማጋሰሮ ጂና ለማጋሰር ህዝብህን ይሞላበት ወይ በምስጋና ይሞላ ለአንተ በሚቀርብ ምስጋና ይሞላ ለአንተ ለሚያመጣው ስግደት ይሞላ በመንፈስ ይሞላ በሰላም ይሞላ በደስታ ይሞላ በከበረ ነገር ይሞላ በኢየሱስ ይሞላ በከበረ አዛብ ይሞላ በከበረ አዛብ ይሞላ በከበረ ነገር ይሞላ ማሃዲና ለማጋሰር ጂና ለማጋሰር የከበረ ቃ የሚሰከም ሃሌሉያ የከበረ ነገር የሚሸከም ዕቃ የክብር ዕቃ የክብር ዕቃ የክብር ዕቃ አሜን። ለነሱ አንተ የውነት ዕቃ አይደለህም ማለት አንተ የውነት ዕቃ አይደለህም ሃሌሉያ። አሜን። ለእስራት አልሃይኮን ካንበል ሃሌሉያ። ለክብር አልሃይባል ሃሌሉያ። ለክብር አልሃይባል ሃሌሉያ። የከበረ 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 አሜን ሃሌሉያ። አሜን። ረሃዲና ለማጋሰሎ ጂና ለማጋሰ Hallelujah! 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 ስፍራችን የሚያወጣ መንፈስ እግዚአብሔር መንፈስ በዚህ ቦታ አለ። አንተ ሰፈረ ቦታ አላዘማብጣና ከሚላማ ፍገብረና ሃሌሉያ አሜን። እንደዋና በከበረ ስፍራ የሚያስቀምጥ እግዚአብሔር መንፈስ በዚህ ቦታ አለ። አሜን። እግዚአብሔር መንፈስ በዚህ ቦታ አለ። አሜን። እግዚአብሔር መንፈስ በዚህ ቦታ አለ። አሜን። ናፈረት ሰውን እግዚአብሔር መንፈስ አለው። አሜን። ከሚላ ሃሌሉያ በከበረ ስፍራችን የሚያስቀምጥ አንተ ሰፈረ ቦታ አላዘማብጣ እግዚአብሔር መንፈስ አስቦታለሁ ሃሌሉያ። ከሳና ዘውት ወንከታችን የሚያወጣ ብርሃን የሚሞላ ሰላም የሚሞላ ሞገስ የሚሞላ ክብር የሚሞላ ወደ ከፍታ የሚያወጣ እግዚአብሔር መንፈስ ሃሌሉያ ሃሌሉያ